በጨለማ ሞት ፈንታ የዘላለም ህይወት የምስራች ነው። በጨለማ ፈንታ የብርሃን የምስራች ነው። በኃጢአት ፈንታ የጽድቅ የምስራች ነው። ወንጌል ወንጌል ለምን መጣ? ከጸሎ በኋላ የት ሄደ? እኔ የት እንደዳላቀም ሳላሳች አሁን እኮ ለማንቺ ስለያት ረንጃን መስከራለች። አሁን ቼክ አድርጊው። ቅድም ያየሽው ቼክ አድርጊው። እስ ቅድም ሲይዝ እንደ ድንጋይ ያለ ነገር እዚች ጋር በእጄ ታየኛል። አሁን የት አለ? ይሄ ወንድማችን ለ17 አመታት ያክል ግራ ጆሮ ፈጽሞ አይሰማም ነበር። አሁን አንተ ቃል በምታወጣበት ጊዜ ይህ ፕላቴና ተፈውሷል። ጆሮ መስማት ችሏል። ጉባኤው ለናዘቱ ለኢየሱስ ትግስቱ። አቤት። ይሰማል? አዎ ይሰማኛል። መስቀና ማለት አልችልም። ይሄ ክፍት ነበር። አሁን እንደርገ ሳይው ጫኑ ስትሉኝ ሙሉ ሆነ። ቅድም ጎደሎ ነው የለም። ይሄ ወንድማችን ከልጅነቱ ጀምሮ አንድ ጆሮ ፈጽሞ አይሰማም ነበር። አሁን አንተ ቃል በምትወጣበት ጊዜ ተፈውሶ ባለም ዙሪያ ምትከታተሉን እዚም ያላችሁ በጌታ በኢየሱስ ስም እንጸልያለን። የትኛው ምስራት ይበጠስ። ከዘመናችሁ ላይ ስራት ይበጠስ።
እርግማን ይሰበር ጨለማ ይከፈፍ ይከፈፍ በኢየሱስ ስም ባላችሁበት የድንቅና የታምራች ምንጭ የሆነው የኢየሱስ ስም ይከለጥ ይከለጥ